አባቶች የሰጡት ነው የነሱ ብር ነው እናንተም ደግሞ ስትመረከቱ ለሶስት አመት ያክል ማለት ነው እንድንታሰብ ያርጋችሁ ውድና የተከበራችሁ ሰላም አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የኡሙ አሚን ቻናል ቤተሰቦች እንዴት ናችሁ ሰላም ናችሁ ያው ባለፈው መሰረት ባቀረብንላችሁ የተቸገሩን ሰዎች እንረዳለን ብለን ቃል በገባነው መሰረት ዛሬ ደግሞ አንድ ወንድማችንን ይዤ መጥቻለሁ ኡሙ አሚን ነኝ አውታቆኛላችሁ እሳቸው ይሁን እንደዚህ ሷይቤ ናቸው በየቤቱ እየሄዱ ከሰው እየፈለጉ ነው የሚኖሩት በፊት ስትማራቸው የነበረችው እናታቸው ወደ አኺራ ሄዳለች አላህ ይማራትና ሚስታቸውም ነበረች እሷም ተባቻለች እንዶም አንድ ልጅ ሞቶባቸዋል ያሁንም በየቤቱ ሰው እየወሰዳቸው እንደዙ መንገድ ላይ ከመንገድም እየመለሷቸው ነውና እየለመኑ የሚኖሩት እነሱን አይታችሁ ደግሞ 5 5 10 ያላችሁን አነሰ በዛ ሳትሩ እንድትረዷቸው ከሳቸውም ደግሞ ተሰሙት ነገር ይኖራል ሸሙዬ አማረኛ እንደደሰ ነው እስቲ ተናገሩ አሁን እንዴ ብላችሁ ነው የምትኖሩት ያው ሰው ለብሴ በብትር እየተንቀሳቀስኩኝ እየዳበስኩኝ ነው እንግዲህ ምን ወራ ያው በወር 600 ብር ነው የምከፍለው የቤት አስቤዛ መሙሊያ አጥቻለሁ በጣም እየተጨናነኩ እየተቸገርኩ ነው በጣም ጭንቅ ላይ ነው ያለሁት ምበላው መጣጣውም በጣም ቸግሮኛል በጣም እንደው አረቀጥ ተጨናንቅ ያለሁ እንደው እኮ ይሄው እንግዲህ እየሰማችሁ ነው እናንተም 5 10 ሰትሩ ያላችሁ ሰዎች ሚስታሌ ሁለት ልጆች አሉኝ አዎ ያ መጀመሪያ ሚስታቸው ሙታለች እናታቸው አንድ ልጅ ጋር ሙታለች አሁን ደግሞ ሌላ ሚስት አግብቼ ሁለት ልጅ አለኝ አስቤዛ ማረግ አልችልም ቤት ኪራይም በወር 600 ብር ነው የምከፍለው እሚረዳኝም የለኝም ወንድምም እህትም የለኝም አይንም የላቸውም ቁርአንም የቀሩ ናቸው ይሰግዳሉ ይጾማሉ ዱአ ያደርጉላቸዋል ነገ ለአኺራ የምትውሉ እህት ወንድሞቼ ካሁን በፊት ባቀረብኩት ልጅ መሰረት እንዳደረጋችሁት ሁሉ ተስፋ ይኖረኛል እናንተ ኢንሻአላህ አሳፍራችሁን አታውቁም አሁንም ያንን ነገር ትደግሙታላችሁ ብዬ ኡሙ አሚን ነኝ ያው ይሄ ልጅ አቅርብ ያለውን ይህን ሰው እና በዛው ባለፈው እንትን ባልነው መሰረት ኢንሻአላህ የበለጠ እንደምታረጉላችሁ እርግጠኛ ነኝ ሰውዬ ቤትም መጠለያም የላቸውም ሊለብሱትም ሲያላችሁ ሊበሉትም ምግብ የላቸውም በቃ እየለመኑ ነው ልጆች ማሳደግ ያዙት በዚህ ላይ ደግሞ እጭናግራቸው ደህና ነው ግን አይናቸው አያይም እና ኢንሻአላህ 5 10 ሳትሉ አነሰ በዛ ሳትሉ ያላችሁ እንድትረዷቸው በእኔ በኡሙ አሚን ስምና በአላህ አንድነቱ ስም ጠይቃችኋለሁ ኢንሻአላህ የበለጠ እንደምታረጉላችሁ እርግጠኛ ነኝ የሚመጣውን ሳንቲም ደግሞ ነው ሰብስቤ ለሳቸው በእጃቸው ሳደርስ ደግሞ ቀርጬ እማቀርብላችሁ ሁሉ ይሆናል ኢንሻአላህ ቢዝኒላ ካላህ ጋር እንደማታሳፍሩኝ እርግጠኛ ነኝ በተረፈ ደግሞ ያው ብዙ ከነሱም የባሱ ሌላ ሌላም ሰው ሊኖር ይችላል ሰላም አለይኩም ወራህመቱላሂ ወበረካቱ እንዴት ናችሁ እንኳን ተከታታዩ ኡሙ አሚን ቻናል ቤተሰቦች በሙሉ እንዴት ናችሁ ያው ባለፈው ቃል በገባሁት መሰረት አሁን ደግሞ ዛሬ አንድ እናታችን ወኪል የሌላቸው እዚህ በእኛ አካባቢ ልጆች የሚረዱ በየወሩ የእኛ አካባቢ ልጆች ያገሉትን የሚረዷቸው ሴትዮ ናቸው ሌሎቹ እሳቸውን የመሰላሉ በእንግዲህ እንደምታውቁት የሚኖሩበት ቤት ይሄ ነው ሌላ ሰው በእርዳታ ነው ያሉት እነሱን አይታችሁ እንግዲህ ነገ ለአኺራ ይሆነናል የምትሉ እህት ወንድሞቼ እንድትረዷቸው ብዬ ነው ጥያቄን የማቀርበው ያው እሳቸው እንግዲህ አሁን አይናችሁ ላይ እንዴ ትንሽ ሌላ የሚረዳችሁ ሰው የለም ቤቱ ቀበሌ ነው እናንተ ነው ቀበሌ ሰጥቷችሁ ነው ያው እንግዲህ ዘመድ ጋር ጠጋ ብለው ነው የሚኖሩት እና ያው የሚበሉት የሚጠጡት የሚለብሱትም ያስፈልጋቸዋል ያው መሳኪን ደሃ ናቸው እርዳታ ከእናንተ እየጠየቅን ነው ያላችሁን 5 10 ሳትሉ አነሰ በዛ ሳትሉ ያላችሁ በገንዘብ የሌላችሁ በዱአ እንድትረዷቸው እንጠይቃለን ሌሎቹም እንደዚህ አሉ በተከታታይ አንድ ላይ እንግዲህ ይሄንን እኛ ባለን አቅም ተደራጅተን ወንድማማቾች ጓደኛሞች ምናምን ለሳቸው በ250 ብር ነው የምንሰጠው ይሄ ለሳቸው በቂ ሆኖ ሳይሆን ያው ቢደግፋቸው ዘይት ቢገዛላቸው ስኳር ቢገዛላቸው በሚል ነው እናንተም ደግሞ ከዚህ የተሻለ ለመስጠት ያው ይሄንን አይታችሁ ተጨማሪ እንድሰጣቸው ወይም ደግሞ ወርሃዊ የሆነ ነገር እንድሰጣቸው ነው ፈልገው እኛ አሁን ይሄን ወርሃዊ ነው የምንሰጠው በወር ሁልጊዜ ወደ 3 አመት አካባቢ ሆኖና 250 250 እንሰጣቸዋለን ማለት ነው እንደምትመለከቱት ይሄ ነው ውድና የተከበራችሁ ኡሙ አሚን ቻናል ቤተሰቦች እንደምትመለከቱት እንሂተትዮ እነዚህ ወጣቶች ተደራጅተው ባላቸው አቅም ይደግፋቸዋል ያሉት እነዚህ ብቻ አይደለም ሌሎችም ሰዎች ወደ ብዙ ወደ 10 ሰዎች የሚሆኑ በየቤታቸው ይሄዱ የቻላቸውን ይሰጣሉ በየወሩ ወይ 250 ብር 300 ብር ያላቸውን ይረዳቸዋልና እነዚህም ብቻ አይደለም ሌሎችም አሉ ተደራጅተው ነው የሚረዳቸው
እንደዚህ ለምትመረከቱት አሁን እንደሰጣችሁ 250 ብር ሰጣችኋል በወር ነው ይሄን ብር የሚሰጣችሁ ያው ይደግፋችኋል ሰው ያለው ነው በሚል ነው እናንተም እንግዲህ እነዚህን ሰዎች እሳቸውና መሰሎቻቸው እንድትረዳቸው ብለን የመጣ ነው እነዚህን ለምትመረከቱት እንደሰጣናችኋል ወጣቶች ተደራይተውን ባላችሁ አቅም ሌሎች ደግሞ ሴቶች አሉ የቲም ያዘሉ አሉ እነሱ ደግሞ መናሳያችሁ ነው የሚሆነው አብራችሁ ትሆናላችሁ ይሄን መናሳያችሁ እንግዲህ ነገር አከራ ይሆነናል የምትሉ ከ3 ዓመትና ከዛ በላይ ያክል እየረዷቸው ይገኛሉ። በየወሩ እየመጡ ሳይረሱ ያው አጀር ፈልገው እየረዷቸው ነው የሚገኙት እናንተም ደግሞ ይሄን ነገር ትደግፋላችሁ እንድትረዷቸው እነዚህ ሰዎች እንደምትመለከቷቸው በወራን 250 ብር የሚሰጧቸው እነዚህም ብቻ አይደሉም ብዙ ናቸው አይደል አዘን ብዙ ሰዎች አሉ ከ10 በላይ ሰዎች አሉ ይሄዱ የሚረዷቸው እነዚህም ሰዎች እንደምትመለከቷቸው ነው እስኪ ስለነዚህ ሰዎች ደግሞ እስኪ የሆነ ነገር ደግሞ በላቸው እስኪ ቢስሚላህ ረህማን ረሂም ምንድነው የነዚህ ትንሽ ለየት የሚያደርገው አሁን እነዛ ትንሽ አረጋውያን ናቸው ቀደም ያየናቸው ያሁኗ ደግሞ ባልቴቪቷ ከሞተ ረጅም ጊዜ ሆኗል 3 ልጆች አሏት በሱራ ደግሞ እናቷ አላ አባት ነበሩ በአሁን በቅርብ ወደ አኺራ ሄዷል አላህ ይማራቸው እንደዚህ ነው የሚያሳድጉት መናሃሪያ ሽንት ቤት መጸዳጃ በማስጠቀም ዚያንን በማጸዳዳት ከዛም ይገኛው ነገር ለተወሰነ ነገር በማድረግ ነው ይሄን በማየት እኛም የተቻለን ያክል ለቢክራይ ቢሆናችሁ ብለን ከነዛንኞች ትንሽ የተለየ ከፍ አድርገን 500 ብር ነው እናረግላችሁ 500 ብር ለቢክራይ ላይ በቃ ይችላል ያው ይሁን በሚል ለገዛ ነገር ይሁን ብለን ነው እንግዲህ ያደረግን ያለነው እናንተም የተቻላችሁ ያን ያክል ሳቸው ናቸው ትልቅ ሰው ናቸው ሷም እንደዚሁ እንደምታያቸው ትልቅ ሰው ናቸው ሶስት ልጅ እናትና አባቷን ስትጦር ነበር እናቷ አባቷ ሙተዋል አላህ ይማራቸው እሳቸው እናቷ ናቸው እና እናንተም ደግሞ ያላችሁ ነገር አከራ ይሆነና ለምትሉ እርዳታ ለምትመረከቱት ትንሽ ብር ቢላክ ለነዚህ ለብዙ ሰዎች በጣም ብዙ ብር ነው የሚሆነው ከእናንተ ጋር 10 ብር ወጣ ማለት ለሰዎቹ ትልቅ ብር ነው የሚሆነው ከያንዳንዳችሁና እዚህም ለምትመረከቱት ይሄው ነዚህ ወጣቶች ይሄው ለነዚህ ደግሞ በተለያየ መልኩ 500 ብር ይሰጣቸዋል በየወሩ እየመጡ ያው ዝም አሁን በእኛ ፍጥ እየሰጣቸው ይገኛሉ ይሄንንም በመስጠት ከ3 አመት በላይ ጊዜ አስቆጥረዋል እነዚህ ልጆች እንደምትመረከቱት እንግዲህ እንደዚህ በተረዷቸው በየወሩ ደግሞ እኛም እነዚህን ማረለም ሌሎችንም ደግሞ እየጨመርን ለመርዳት ዝግጁ ነን ለእናንተም ደግሞ እናንተ ፍጥ ያቀርብንላችሁ አጅር ፈላጊዎች አላችሁ ብዙ ሰዎች አላችሁና እንደዚህም ይቀርብላችሁ ሰው አላገኛችሁምና ነው ያቀርብላችሁን እንገኛለን በታማኝነት ያው ለሳቸው የሳቸው እነዛውን ወጣቶች እየሰጡት ነው ይሄ ነሱ ብር ነው እናንተም ደግሞ ስትልኩ በየቦታው ይሄድን የላካችሁ ትንብር ለሁሉም ሰው እየሰጠን ደግሞ ደስታቸውን ደግሞ ምናበስራችሁ ነው የሚሆነው ኢንሻአላህ ደግሞ እናንተም ከዚህ የበለጠን እንደምትሉ አምናለሁ ኮራባችኋለሁ በሌሎችም ላይ እንዳኮራችሁኝ በእነዚህም ላይ ታኮሩኛላችሁ ማለት ነው አብራችሁንም ኢንሻአላህ ያው እንግዲህ እንደምትመለከቱት እሳቸው የሚረዳቸው የተሰደዱ ናቸው ትልቅም ሰው ናቸው አሁንም ያው እንግዲህ ቀበሌ ተሰጣቸው ቦታ ላይ በርዳታ ከየትም መለመለው ነው ትብቂ ያቆሙት አሁንም ከናንተ ደግሞ የምታገኙት እንድትረዷቸው እንጠይቃለን እዚህ ማካቢ ያሉ የኛ ሀገር ልጆች ወጣቱ ያለውን 5-10 የሰበሰቡ በየወሩ የሚሰጧቸውን ለዛች ቡና መግዣ ያደረጉ ነው የሚኖሩት በተጨማሪ ደግሞ እርዳታ እንድታደርጉላቸው እንጠይቃለን እንደምትመለከቱት ሌሎችን ቤት ላይ እንደሰጠነው እዚህም ጋር ልንሰራቸው ነው የሚሆነው እነዚህ የተባረኩ ወጣቶች ነው በየወሩ ለነሱ እንደመደበኛ ያርገው 3 አመት በላይ አስቆጥረው እየሰጧቸው ይገኛሉ እናንተም እንግዲህ ደግሞ ዝብር ላይ ተወሰነ ብቻመራችሁ ሌሎችም ሰዎች አሉ እነዚህ ቪዲዮ ላይ ብቻ ያስገባናቸው አይደሉም ሌሎች ደግሞ አሉ ያ ቦታ ስለሆነ ነው ያ አንድ ላይ ቪዲዮ እንዳይረዝምባችሁ በሚል ነው እንደዚህ እንደምትመለከቱት ብዙ ኸይር ፈላጊዎች አሉ እንኳን ውጭ ሀገር ሌላ ቦታ ተቀምጠው አይደለም ብዙም ኢትዮጵያ ላይ ሆኖ እንደተዘራይተው እየሰጡ ይገኛሉ እንደምትመለከቱት ለ3 አመት ያክል ማለት ነው ለታደንቋቸው ይገባል በጣም ደስ የሚል ነገር ነው እንደዚህ እየረዱ ቆይተዋል ያው እናንተም ደግሞ ይሄንን አይታችሁ ይሄን ታሳቢ አድርጋችሁ ያቀረብናቸው ሰዎች በሙሉ እኔ የዋትስአፕ ግሩፕ ከፍትላችኋለሁ ሳውዲ አረቢያ ሰው አለ ዱባይ ሰው አለኝ መዲና ሰው አለ አሰባሳቢ አድርግላችኋለሁ በካርድ ለምትፈልጉ በካርድ ትልካላችሁ ሳውዲ ሆናችሁ ካርድ ምትቀበላለች ዘይነብ የምትባል ቁጥር አስቀምጥላችኋለሁ በብርን መስጠት ለማስችሉ ካርድ ለሷ ትልክላችኋለች እሷ ትሸጠውና ካርዱን ለኛ ብሩን ታመጣለች እሳቸውንም እንግዲህ እና ሌሎችንም የቀረጽናቸውን ሰዎች ደግሞ ብሩን ተቀበለን ምናስደስት ነው የሚሆነው አምንባችኋለሁ እኮራባችኋለሁ እስኪ ደግሞ ከነዚህ ሰዎች ደግሞ ለ3 አመታት እንግዲህ በጣም ብዙ አይነት ነገር አይተዋል ከነሱ ደግሞ የተወሰነ ነገር እስኪ ደግሞ
ከኛ በየወሩ በሚያገኙት 250 ብር እና መስጊድ አካባቢ በሚለምኑት ብቻ ነው እርዳታ ብቻ ነው የሚኖሩት ሌላ የሚረዳቸው አካል የለም ያው እናንተ አህለል ኸይሮች በሻላችሁ ታቅም ጀነትን ፈልጋችሁ አኺራን ፈልጋችሁ ያው እንደምትረዷቸው እና ለሌሎችም ደግሞ አራያ እንደምትሆኑ ተስፋ እናደርጋለን አላህ ይዛችሁን ይፈራችሁ ሰላም አለ ለምትመለከቱት እኛ እንግዲህ እነሱ እየሰጧቸው ያለውን አሁን መስጠት ያዝነው በየወሩ ለሚያመጡላቸው እናንተም ደግሞ ልካችሁላቸው ሰጠናቸው እንደምናስደስታቸው ባለሙ ተስፋ ነን እናምንባችኋለን ሙአሚር መስተመጨረሻ መልእክት ታስተላልፍላችሁና ኢንሻአላህ ካሁን በፊትም ላቀረብኩት ልጅ የመጣው ገንዘብ በጣም ስላስደሰተኝ ለነዚህም ደግሞ ከዛ የበለጠ እንደምታደርጉላቸው እርግጠኛ ነኝ ያንንም ገንዘብ ደግሞ አንተን ለነሱ በምንሰጥበት ሰዓት እንደዚህ በቪዲዮ ምንለቅ ይሆናል ኢንሻአላህ እናንተንም ጀዛችሁን አላህ ይክፈላችሁ ዛሬ በዱንያ ነገ በአኺራም ትጠቀማላችሁ ያድርጋችሁ እርግጠኛ ነኝ እንደምታኮሩኝ በበለጠ ደግሞ ኢንሻአላህ አላህ ከእናንተ ጋር ሆኖ የተሻለ ነገር ምናገኛለን አሰላሙ አለይኩም አብሽሩ የሚመጣውን ነገር ደግሞ ይዘን እንመጣለን